የሲዳማ ዘመን መለወጫ የፊቼ ጫምባላላ በዓል ለመጀመሪያ ጊዜ በአዲስ አበባ ከተማ ደረጃ በኦሮሞ ባህል ማዕከል በልዩ ልዩ ዝግጅቶች እየተከበረ ነው። በበዓሉ ላይ የሲዳማ የሀገር ሽማግሌዎች፣ የኦሮሞ አባገዳዎች፣ ሀደ ሲንቄዎች እንዲሁም ወጣቶችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በዓሉን የተከታተለችው ሪፖርተራችን አዲስ ዓለም ተሾመ ተጨማሪ መረጃ ልትሰጠን በቀጥታ መስመር ላይ ነው የምትገኘው። አዲስ ዓለም እንደምን ውለሻል? የበዓሉ አከባበር እንዴት ይገለጻል? አመሰግናለሁ። እንግዲህ የሲዳማ የዘመን መለወጫ በዓል ፊቼ ጫምባላላ በየአመቱ የሚከበር በዓል ነው። በዚህ በዓል ዋዜማ በሲዳሚኛ ፊጣራ ይባላል። ዋናው የበዓል ቀን ደግሞ ጫምባላላ ይባላል። ትርጓሜውም እንኳን አደረሳችሁ ማለት ነው። ይህ የፊቼ ጫምባላላ በዓል በርካታ ባህላዊና ማህበራዊ እሴቶች አሉት። የተወሰኑትን እንኳን ብንመለከት የተጣሉ ሰዎች በታሪክ በፍጹም ይህንን በዓል አያከብሩትም፣ በጋራ እንዲታረቁ ይደረጋል። ስለዚህ የእርቅና የሰላም በዓል ነው። ህጻናትም በበዓሉ ዕለት ምንም አይነት ጥፋት ቢያጠፉ እንኳን አይገረፉም፣ አይቆጡም ማለት ነው። በየአካባቢያቸው እየዞሩ አይዴ ጫምባላላ በማለት በማዜም እየተጫወቱ የሚደሰቱበት ቀን ነው። በዚህ በዓል ላይ ሌላኛው ትኩረት የሚሰጠው ነገር እንስሳትም ጭምር ነው። ከብቶች ወደ ግጦሽ የሚሄዱት ብቻቸውን ነው። ዱላ አይሰነዘርባቸውም፣ እንዲሁም ደግሞ እርድ አይከናወንም። ይህ በዓል በስጋ የሚከበር በዓል አይደለም። ስጋ እቤት ውስጥ እንኳን ቢኖር ወደ ውጭ እንዲወጣ ነው የሚደረገው። በአይብ በቂቤ እና በቆጮ የሚከበር በዓል ነው። ሌላው እንግዲህ ደን፣ በተለይ ደግሞ ከደን መጨፍጨፍ ጋር በተያያዘ ያለውን ችግርም እንግዲህ ለመቅረፍ አንዱ እርምጃ ነው ተብሎ ይታሰባል። ምንም አይነት ዛፍ በዚህ በዓል ላይ አይቆረጥም። ይህ ነገር የሚወገዝ ነው ማለት ነው። ይህ የፊቼ ጫምባላላ በዓል በተባበሩት መንግስታት በትምህርት፣ በሳይንስ፣ በባህል ማዕከል በዩኔስኮ በማይዳሰስ ቅርስ ዘርፍ መመዝገቡም የሚታወስ ነው። እንግዲህ ዛሬ በዚህ በኦሮሞ የባህል ማዕከል በአዲስ አበባ ከተማ ደረጃ ለመጀመሪያ ጊዜ የፊቼ ጫምባላላ በዓል እየተከበረ ነው የሚገኘው። በዚህ በዓል ላይ አባገዳዎች፣ ከሲዳማ የመጡ የሀገር ሽማግሌዎች፣ ሀደ ሲንቄዎች፣ የመንግስት የስራ ኃላፊዎችና ወጣቶችም ተገኝተዋል። እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ እዚህ በዓል ላይ ታድመው የእንኳን አደረሳችሁ መልእክት አስተላልፏል። እንግዲህ በመልእክታቸውም ኢትዮጵያውያን የቆየ የተሳሰረ አንድነት ያላቸው ህዝቦች ናቸው። በመሆኑም እንግዲህ ይህ በዓል ሲከበር አሁን እንዳልኩ ከተለያዩ ሀገራት የመጡ አባገዳዎችም ጭምር የተሳተፉበት በመሆኑ አንድነታችንን የሚያሳይ ነገር ነው። ይህ ነገር ተጠናክሮ ሊቀጥል ይገባል። የሲዳማ ህዝብና የኦሮሞ ህዝብ ለአመታት በአንድነት የዘለቀ ህዝብ ነው የሚል መልእክት አስተላልፏል። እዚህ በዓል ላይ ለመታደም እንዳልነው ከሌሎች አካባቢዎች የመጡ አባገዳዎችና ሀደ ሲንቄዎች አናግረናል። የሲዳማ የዘመን መለወጫ በዓል ፊቼ ጫምባላላ የሲዳማ ህዝብ ብቻ አይደለም፣ የሁላችንም ነው። አንድነትን፣ ፍቅርን የሚሰብክ በዓል ነው። በመሆኑ ባህላችን ባህላችሁ ነው ብለን እዚህ ለማክበር ተገኝተናል ብለዋል። አነጋግረናል ደግሞ ወጣቶችንም። ወጣቶቹ እንዳሉትም እዚህ በዓል ላይ የሚካተቱ ነገሮችን ጭምር በተለይ ከእሴቶቹ ጋር ከአንድነቱ ጋር ከፍቅሩ ጋር የተያዙት ነገሮችን ለማስቀጠል በጋራ ወጣቱ ሊሰራ ይገባል የሚል መልእክት ነው ያስተላለፉት። የሲዳማ ዞን አስተዳዳሪም መልእክት አስተላልፏል። ይህ የፊቼ ጫምባላላ በዓል በርካቶችን የሚያቅፍ አንድነትን የሚሰብክ በዓል ነው የሚል መልእክት አስተላልፏል። በአጠቃላይ እንግዲህ በመድረኩ ላይ በዓሉን በተመለከተ የፓናል ውይይት ነበረ። ጽሁፎች፣ ጥናታዊ ጽሁፎችም ቀርቧል። በአጠቃላይ በበዓሉ ባህላዊና ማህበራዊ እሴቶች ላይ ያተኮሩ አሁን ያለኝ መረጃ ይህን ይመስላል። ተጨማሪ መረጃዎችን ምሽት በሚኖረን የዜና መርሃ ግብር ይዘን የምንቀርብ ነው የሚሆነው። መልካም፣ አመሰግናለሁ አዲስ ዓለም።